ባርብለት ምሽቱ የዜና መጽሔት ዝግጅታችን የመሸጫ ዋጋ ተመን ይወጣላቸው ምርቶችን የተመለከተ አንድ አጥር ያለ መረጃ ነግረናችሁ ነበር። በዚህ ዘገባችን በአዲስ አበባ ከተማ አስተዳደር ተመን ይወጣላቸው ምርቶች በተቀመጠው ዋጋ መሰረት በመግዛት ህብረተሰቡ መብቱን ሊያስከብር እንደሚገባ የከተማዋ ንግድ ቢሮ መግለጹን ነግረናችኋል። ቢሮው ጤፍን ጨምሮ ስኳር፣ ዘይት፣ ዱቄት፣ ፓስታና ሌሎችም ለዕለት ፍጆታ የሚውሉ ምርቶች ላይ ተመን አውጥቶ በሸማች ማህበራት እንዲሁም በተለያዩ የሸቀጣ ሸቀጥ ሱቆች ተግባራዊ እንዲሆን እየሰራ መሆኑንም ተቆመናቸዋል። የዛሬው ሁለተኛ የትኩረት ርዕሰ ጉዳያችንም በዚሁ ዙሪያ የሚያጠነጥን ነው። አናብደታት ነግረናለች። በአዲስ አበባ ከተማ 143 የሚሆኑ የሸማቾችና ህብረት ስራ ማህበራት እንደሚገኙ ከከተማ አስተዳደሩ ንግድ ቢሮ ያገኘነው መረጃ ያመለክታል። እነዚህ ማህበራት ተደራጅተው ለዕለት ፍጆታ የሚውሉ ግብዓቶችን ለማህበረሰቡ የሚያቀርቡ ሲሆን መንግስትም የተለያዩ ምርቶችን በማህበራቱ በኩል በማቅረብ የገበያ ዋጋን ለማረጋጋት ይገለገልባቸዋል። በእነዚህ ማህበራት አማካኝነትም መንግስት ወደ ማህበረሰቡ ድጎማ እየተደረገባቸውን ማለትም ስኳር፣ ዱቄትና የፓልም ወይም በተለምዶ የሚረጋ የሚባለውን ዘይት እንደሚያቀርብ የአዲስ አበባ ንግድ ቢሮ ይገልጻል። ከነዚህ በተጨማሪ በተለይ የኮሮና ቫይረስ በአገራችን መከሰቱን ተከትሎ የተወሰኑ የፍጆታ ምርቶች ዋጋ እየናረ በመምጣቱ መንግስት የፍጆታ ምርቶች ላይ ተመን በማውጣት ምርቶቹ ለገበያ እንዲቀርቡ እየተደረገ ይገኛል። አዲስ አበባ ደረጃ እንግዲህ ዘይት ይታወቃል። በአንድ ሊትር በፓልም ኦይል ከሆነ በ34 ብር ከ33 ሳንቲም አካባቢ ነው የሚሸጠው። የስኳር በ21 ብር ነው የሚሸጠው። የችርቻሮ ዋጋ ዱቄትም በ8 ብር ከ60 ሳንቲም አካባቢ ሂሳብ ነው የሚሸጠው በኪሎ። ፓስታ እንግዲህ በአዲስ አበባ ደረጃ ከፍተኛ የችርቻሮ ዋጋ 20 ብር ነው። መኮሮኒ የከፍተኛ የችርቻሮ ዋጋው 30 ብር ነው። ለሩዝም 26 ብር አካባቢ የቁጥጥር ዋጋ አስቀምጠናል ማለት ነው። ከዚህ እንዳይበልጥ በአቅርቦትም ህገወጡን በመቆጣጠርም እንሰራለን ማለት ነው። የስሚንቶ በየአይነቱ የስሚንቶ አምራች በሚያመርተው የምርት አይነት የተለያየ ቢሆንም በተቻለ መጠን እሱም ላይ አምራቹንም አከፋፋዩም ላስትሊ ቸርቻሪም እና ተጠቃሚውም የኮንስትራክሽን ኢንዱስትሪውም በማያውቅ ደረጃ መሸጥ እንዲችል ያው ዋጋ አስቀምጠናል ማለት ነው። ኮሮና በሀገራችን ከተከሰተ በኋላ የዋጋ ተመን ወጥቶላቸው በመሸጥ ላይ ናቸው ከተባሉት ምርቶች ውስጥ ጤፍን በተመሳሳይ የዋጋ ተመን እንዲወጣለት እንደተደረገ የተነገረ ሲሆን በከተማዋ በሚገኙ ወፍጮ ቤቶች በወጣው ዋጋ ተመን መሰረት ምርቱ እንደሚገበያይም ተመላክቷል። ኮቪድ ከተከሰተ ጀምሮ ታርጌት አድርገን ስንሰራው ነበር። ስለዚህ ያው እንግዲህ ህብረተሰቡ በአብዛኛው ተጠቃሚ ያውቃል የሚል ነው የእኛ ግምገማ። ስለዚህ ሽያጩ በሁሉም ወፍጮ ቤቶች በየኛ ሸማች ህብረተሰብ ማህበራት ያቀርባሉ ምርቱን። ወፍጮ ቤትም ያላቸው አሉ፣ ሰው ፈጭተውም ያስረክባሉ። ስለዚህ እነሱ ላይ እንደውም ከዛም ዝቅ ይላል። የትርፍ መጠናቸውን በመወሰን እነሱ አካባቢ ከ3800 ብር እንዳያልፍ፣ በንግድ ማህበረሰቡ አካባቢ ደግሞ ከ4000 እንዳያልፍ ነው ጥረት የሚደረገው ማለት ነው። ከጤፍ በተጨማሪ ሌሎች ተመን ይወጣላቸው ምርቶችም በሸማቾች ማህበራት እንዲሁም በተለያዩ ሱቆች በተመሳሳይ ዋጋ እንዲሸጡ እየተደረገ ስለመሆኑ ነው ከዳይሬክተሩ የሰማነው። ቸርቻሪ ሱቁም ጋር የሸማች ህብረት ስራ ማህበራትም ጋር ሁሉም ጋር ለምሳሌ ፓስታ ከ20 ብር እንዳያልፍ ብለን ስናስቀምጥ ከሁሉም አምራቾች ጋር ተግባብተን ሁሉም አምራቾች አካባቢ ይሸጡበት አምርተው ለሚያቀርቡበት ዋጋ ላይ እንዳይጨምር ሰርተን ነው ማለት ነው። ቀጥሎ ከነሱ ከወጣ በኋላ ምርቱ እንዳይጨምር ማድረግ ነው ማለት ነው። ከሚመረትበት ቦታ ካልጨመረ የተለየ ሁኔታ ከሌለ በስተቀር መድረሻው ላይ የሚጨምርበት ምክንያት የለም። ፈሳሽ ዘይት በብዛት እዚህ ሀገር ስለማይመረት ኢምፖርት ስለሆነ እሱ አካባቢ ነበር። እሱንም ቢሆን በቅርቡ የመንግስትም የተለዩ አቅጣጫዎች ስላሉ ከቀረጥ ነፃ የሚገቡ ምርቶች እየበዙም ስለሆነ በተቻለ መጠን የምግብ ሸቀጦችም እንዲገቡ የማበረታት ስራ እየተሰራ ስለሆነ አሁን ዋጋውን ባለበት ማጎየት ችለናል። ስለዚህ ሁሉም መሸጫ አካባቢዎች ላይ በልዩ ሁኔታ ለከፍ ላሉ ማህበረሰብ ሽያጭ ከሚፈጽሙ ልዩ የታክስ ሁኔታን ከሚከተሉ የትልልቅ ሱፐር ማርኬቶች ውጭ አብዛኛው ህብረተሰብ በሚጠቀምባቸው ቦታዎች ላይ ይሄ ዋጋ ተጠብቆ እንዲሰራበት ይጠበቃል ማለት ነው። ታዲያ ይህን መሰሉ የመንግስት የምርቶች የዋጋ ተመን እርምጃ ገበያን ከማረጋጋት ባሻገር አገሪቱ ከምትከተለው የነጻ ገበያ የኢኮኖሚ ስርዓት አንጻርስ እንዴት ይታያል ስንል ጥያቄ ያነሳን ሲሆን አቶ ሀብታሙም ተከታዩን ምላሽ ሰጥተውናል።
በዚህ አስቸኳይ ጊዜ አዋጁ ጊዜ ውስጥ ያሉ ጊዜያትን ተጠቅመን በተቻለ መጠን የመቆጣጠር ስራ ነው እየሰራን ያለን። ሰው የነጻ ገበያን ከመከተል የማፈንገጥ አይደለም ማለት ነው። እንደውም ነጻ ገበያ ይበልጥ መሬት እየረገጠ በአቅጣጫም በፖሊሲም ይሄዳ ያለበት ወቅት ቢኖር አሁን ነው ማለት ነው። ስለዚህ እኛም ቀደም ሲል የአዲስ አበባ ንግድ ቢሮ ስራ ላይ አውየዋለሁ ያለውን የዋጋ ተመን መመሪያ መነሻ አድርገን በከተማው የሚገኙ የሸማቾች ህብረት ስራ ማህበራት ሱቆችና ወፍጮ ቤቶችን በመጠኑ ለመመልከት ሞክረናል። ተዘዋውረን ያነጋገርናቸው ነጋዴዎችም በመንግስት ተመን ስለወጣላቸው ምርቶች ተከታዩን ብለውናል። መንግስት ዋጋ ተመኝባቸው አለ ያላቸው ምርቶች ለምሳሌ ከፓስታ አንጻር ስንሄድ መንግስት 20 ብር አንድ ፓስታ 20 ብር እንድሸጥ ወስኗል። እኛ ግን 19 ብር ከ50 ኢቭን ከሱ በታች ወርደን እየሸጥንበት ያለንበት አግባብ አለ። አንዳንዴ መንግስት ሴት ያደረጋቸውም ሌሎች ምርቶች አሉ። ለምሳሌ አሁን መኮረኒን በተመለከተ መንግስት እንድሸጥለት ያሰበው ዋጋ አለ። ግን እኛ ጋር ሲመጣ የነበሩ ኮስቶች ተጨምረው የሚደርሱ ናቸው ያሉት። ስለዚህ ከዛም በላይ የሚሆንበት አጋጣሚ አለ። ለምሳሌ መኮረኒ ኪሎ 31 ብር ከ50 እየሸጥን ያለ ነው። ሩዝም በተመሳሳይ እየሸጥን ነው ያለ ነው። ከዚህ አንጻር ነው ዘይቶችንም በተመለከተ አሁን ላይ ያለው ገበያ ላይ ያለው ነገርና ቀድሞ የነበረው ነገር የተለያየ ናቸው ያሉት። ከመንግስት ከራሱ የገዛናባቸው ዋጋዎችና ያገባው ሲኬንሱን በተመለከተ ነው ልዩነት የሚፈጠረው። የዋጋ ልዩነት አሁን ላይ ያለው ምናልባት ዘይት ቀንሷል እውነት ነው ሊቀንስ ይችላል። ግን እኛ ቀድሞ የገዛነው ስለነበረ የመንግስትን መመሪያ አሁን ላይ ያለው መመሪያ ተጠበቀ አይደለም። ቀድሞ የገዛነው ስለነበረ ከመንግስት ከራሱ የገዛነው ከፍ ያለ ዋጋ ነው ያለው። መንግስት የተመነላቸው ስኳር፣ ዘይት እና ዱቄት ናቸው። ከዛ የተረፈ ጊዜያዊ በቃ በሚመጡበት ሰዓት ሌሎቹ አንዳንድ ጊዜ ከፍ ሊል ይችላል ዋጋቸው፣ ዝቅ ሊል ይችላል። ይሄ ተመን የለው። ፓስታ ለምሳሌ አሁን 20 ብር ከሆነ ቆይቷል። መኮረኒ ደግሞ ግማሽ ኪሎ ነው፣ ግማሽ ኪሎ ደግሞ 18 ብር ነው። ዘይት 410 ብር ነበረ። አሁን ግን ባለው ወቅታዊ ሁኔታ ቀንሷል። ዘይት 360 ብር ድረስ እየሸጥን ያለ ነው። አሁን ሩዝ 28 ብር ነው እየተሸጠ ያለው። መኮረኒ 30 እስከ 32 በብዛት ግን ያው የግድ 30 ስለሆነ እኛ 30 የሚሸጠው ነው እያመጣንና እየሸጠን ያለ ነው አሁን ማለት ነው። ፓስታ እስከ 18 ብር እስከ 20 ብር አለ። ሁለት አይነት ጤፎች ነው ያሉት፣ ባለ 38 እና ባለ 40 ብር። እኛ ያው ነጭ አትባለም መንደስ ያለች ናት፣ ባለ 38 ብር። እኛ ደግሞ መካከለኛ ነጭ ናት፣ 40 ብር። የሁለት አይነት ጤፍ ነው ያለን። ሌላ በተመለከተ ቀይ ጤፍ ማኛ የለም። ነጭ ጤፍ አንደኛ ማኛ የሚባለው እሱ የለም። ምክንያቱም አሁን ባለው የዋጋ ውድነት የተነሳ እዚህ 4000 ብር ነው የተባለው፣ ክፍለ ሀገር ግን 4500 4600 ነው ነጭ ጤፍ ያለው ክፍለ ሀገር ማለት ነው። ትክክለኛ እውነቱን ስንናገር ስለዚህ ከዛ በዛ ዋጋ አመተን እዚህ የኛን የተለያዩ ወጪዎች ሸፍነን ለመሸጥ አዋጭ ስላልሆነ ኪሳራ ላይ ስለምንወድቅ አናወጣም። እንደሰማችሁት የኮሮና ቫይረስ ወረርሽኝ ሊያስከትል የሚችለውን የዋጋ ንረት ለመቆጣጠር በመንግስት በኩል የወጣውን የዋጋ ተመን አክብረው እየተገበሩ ያሉ ሻጮች እንዳሉ ሁሉ በተለያዩ ምክንያቶች በተቀመጠው ተመን መሰረት ማገበያየት ያልቻሉ ሻጮችም አሉ። አንዳንድ የሸማቾች ማህበራት ደግሞ የኮቪድ-19ን መከሰት ተከትሎ ስለወጣው ተመን ምንም እንደማያውቁ የነገሩን ሲሆን እኛም ተመኑን ለሻጮች ማሳወቅና መከታተል የነበረበት አካል ምን እየሰራ ነው ስንል ጠይቀናል። ይህ መረጃ ካንቺ ነው እየሰማሁት ያለው መንግስት ከነዚህ ከሶስት የድጎማ ውጪ በእኔ ያህል ፓስታ በዚህ ያህል ማካሮኒ ሽጡ የሚል መመሪያም አልደረሰንም፣ በቃልም አልተነገረንም፣ በጽሁፍ የደረሰን ነገር የለም። እኛ ጋር የመጣልን ከክፍለ ከተማ ከከተማ የመጣው መመሪያ በቀጥታ እኛ እጅ በቴሌግራም የሚደርሰናል። አንዳንድ ጊዜ በጽሁፍ የሚደርሰናል። በቴሌግራም ያሉትን ኮፒ አድርገን ነው የምንሰጣቸው። ክፍተት ሊፈጠርብን ይችላል። ያን ክፍተት ለቀጣይ ወስደን እናስተካክላለን ካልደረሳችን። ከዚህ ባለፈ በወጣው ተመን መሰረት የማይሸጡ ምርቶች እንዳሉ ማስተዋላችንን በመግለጽ የተግባር እንዴት ይታያል፣ የሚወሰዱ እርምጃዎችስ ምንድን ናቸው የሚል ጥያቄ አንስተን ጉዳዩን በቅርበት ለሚከታተሉ የወረዳ ንግድና ኢንዱስትሪ ጽህፈት ቤቶች ጥያቄ አቅርበን ነበር። አንዳንድ ጊዜ ምን ያጋጥመናል? እኛ ያመጣ ነው በዚህ ዋጋ ስለሆነ ከስረን አንሸጥም የሚሉ ነገሮች ይመጣሉ። በዛ ከመጣ ሪሲት የገዙበት ሪሲት አለ። ሪሲቱን እስቲ አምጣው ስትዩ ሪሲቱ የለም። ገዝቶ የመጣበትን ከህጋዊ ቦታ ነው መግዛት ያለበት። ከህጋዊ ቦታ በመጣና የገዛበት ሪሲት ትክክለኛ ሆኖ ከተገኘ ዋጋውን እዛ ጋር የሚሸጠው ሰው መርጦ መግዛት አለበት። ከዋጋ በላይ እንዳይሸጥ በሩ ላይ ተለጥፏል። በተለይ ሸማቹ ማህበረሰብ ያን ዋጋይቱ እንዲገዛ ነው። ከዛ በላይ የሚሸጥ ከሆነ ለእኛ ጥቆማ ያደርጋል። ጥቆማ አድርጎ እኛ ሄደ እርግጠኛ ሆኖ ከተገኘ እስከ 15 ቀን ይታሸጋል ከዋጋ በላይ ከተገኘ።
በሌላ በኩል ታዲያ መንግስት ምክንያታዊ ያልሆነ የዋጋ ጭማሪ ለመከላከልና ለመቆጣጠር የምርቶች ዋጋ ተመን ማውጣት ብቻ ሳይሆን በደላሎች ምክንያት የሚፈጠርን የዋጋ ንረት ለመቆጣጠር በጥናት መስራት እንዳለበት በተለይ በነጋዴዎች በኩል ይነሳል። የአዲስ አበባ ንግድ ቢሮ በበኩሉ ህጋዊ የሆኑ ደላሎች እንዳሉ ሆነው ለገበያ መናር አስተዋጽኦ በሚያደርጉ ደላሎች ላይ ግን በቀጣይ ትኩረት ሰጥቼ የምሰራበት ጉዳይ ነው ሲል ምላሹን ሰጥቷል። ያለውን ትክክለኛው የገበያ መረጃ ክፍለ ሀገርና እህል በረንዳ መሳለሚያ ያለውን ዋጋ መንግስት አጥንቶ የዋጋ ማሻሻያ ቢያደርግልን ነበር። ምክንያቱም እኛ የመጨረሻው ተጠቃሚ ነን። መጨረሻ ላይ ያለን ለህዝቡ ምናደርስ ስለሆን ከዛ እስከዚህ ያለ ብዙ ሰንሰለቶችና ብዙ ወጪዎች አሉ። መጨረሻ ላይ ነው እኛ ጋር ምርቱ የሚደርስ። ስለዚህ ዋጋ ውድነቱ የሚያርፈኛ ላይ ነው። መንግስትን ጠያቂኛ የሚያደርገን እኛን ነው። ደላሎች በመሃል አይገኙም። ክፍለ ሀገርም ቁጥጥር የለም። ያን ያህል ቁጥጥር የለም። ከስታ ነው እንደፈለገው ነው የሚገዙ፣ እንደፈለገው ነው የሚሸጡ። ደላሎች ስላሉ እንደምንም ይሸጡላቸዋል። እኛ ግን በውድመቱ እዚህ ለኪሳራ እየወደቅነን፣ ይህንን በአስቸኳይ መንግስት ዋጋ ጥናት አካሂዶ ማሻሻያ ቢያደርግ። ህጋዊ ሆነው የሚሰሩ ብዙ ደላላዎች አሉ። ይሄ ሳይረሳ ማለት ይሄ የግድ መጠበቅ ያለበት ነው። ነገር ግን ካለው ዋጋ በላይ በገበያ ላይ ተፈላጊ እንዲሆን በማድረግ የምርት አቅራቢውም አምራቹም የምርቱ ምንጭም የተለየ ሁኔታ ሳይጠቀም ነገር ግን በመሃል ላይ ሰንሰለት በማርዘም የሚጠቀሙ አካላት ናቸው። በአቅርቦት ሰንሰለት ውስጥ የዋጋ ንረትን የሚያስከትሉ ነገር ግን ድርሻ የሌላቸውን በህግ የተቀመጠውን አምራች፣ አከፋፋይ፣ ቸርቻሪ፣ ተጠቃሚ የሚለውን አሰራር ብቻ ሁል ጊዜ በህግ እያስጠበቁ የሚሄድ ስራ የመከተል ነው። እንግዲህ በአንዳንድ ምርቶች ላይ ለውጥ እየመጣ ነው፣ ግን አብዛኛው ምርት ላይ ስቲል ይሄ ችግር አለ። እንግዲህ የቀጣዩ አንዱ ስራ የሚፈልገው በንግድ ዘርፍ ውስጥ አጠቃላይ በንግድ ስርዓት ውስጥ አንዱ ይሄ ነው ማለት ነው። ይህ በእንዲህ እንዳለ ዜጎች በሚገበያዩበት ጊዜ በመንግስት የወጣውን ተመን በማወቅ እንዲሸምቱ የአዲስ አበባ ንግድ ቢሮም ሆነ የጽህፈት ቤቶቹ ኃላፊዎች መልእክታቸውን ያስተላለፉ ሲሆን ከተቀመጠው ተመን በላይ የሚሸጡ አካላት ሲያጋጥሙም በየወረዳቸው ላሉ የንግድና ኢንዱስትሪ ጽህፈት ቤቶች በመጠቆም መብታቸውን እንዲያስከብሩም ጥሪ ቀርቧል።